ሰላም፣ እንዴት ናችሁ? ዛሬ ዋይፋይ ሀክ የምናደርግባቸው እነዚህን ሶስት መንገዶች ያሳያቸዋለሁ። ወደ መጀመሪያው የመጀመሪያው ኪዩአር ኮድ ነው። ዋይፋይ ሴቲንግ ውስጥ በመግባት ኪዩአር ኮድ ሼር የምትል ምልክት አለች። ያችን በመጫን እዛ ላይ ኪዩአር ኮድን ማግኘት እንችላለን። የዛን ኪዩአር ኮድ ፎቶ ስክሪንሾት ካነሳን በኋላ ከፕሌይ ስቶር ላይ ኪዩአር ኮድ ኤንድ ባርኮድ ሪደር የሚል ማንኛውም ኪዩአር ኮድ የሚያነብ ማንኛውም አፕሊኬሽን ካወረድን በኋላ እዛ አፕሊኬሽን ውስጥ በመግባት የስክሪንሾት ያደረግነውን ኢሜጅ በመክተት ኪዩአር ኮዱ እንዲያነብ ማድረግ እንችላለን። በዛ ሰዓት ሴኪሪቲውን ወይም ደግሞ ፓስወርዱን ያሳየናል ማለት ነው። ኛው ዋይፋይ ኮኔክት የተደረገባቸው ላፕቶፖች ወይም እንዲሁም ደግሞ ዲስክቶፖች ላይ እንዴት ዋይፋይ ሀክ ማድረግ እንደምንችል አሳያቸዋለሁ። እሺ፣ በመጀመሪያ ኮማንድ ፕሮምፕት ውስጥ ነው የምንገባው። ኮማንድ ፕሮምፕት እችኛዋ ማለት ነው። እችኛዋ አሁን ላትመጣላቸው ትችላለች። ስለዚህ እዚች ሰርች ባሯ ጋር እኔ በዊንዶስ 7 ነው የተጠቀምኩት። በማንኛውም በዊንዶስ 10ም በዊንዶስ 8ም ይመጣል። እዚህ ጋር ሲኤምዲ ብለን ሰርች እናደርጋለን። ቀጥታ ይሄኛ ይመጣልናል ማለት ነው። ስለዚህ ይህንን ከመጣልን በኋላ ራይት ክሊክ እንጫንና ራናስ አድሚኒስትሬተር የምትለዋን እንነካለን ማለት ነው። ከዛ እዚህ ጋር የስ እንላለን። ከዛ ይሄ ይመጣልናል ማለት ነው። ይሄ ከመጣልን በኋላ አሁን እዚህ ጋር የምጽፈውን እንጽፋለን ማለት ነው። የሚጻፈውን ኢንኢቲ ደብሊው ኤል ኤ ኤን ሾ ፕሮፋይል ብለን ክሊክ እናደርጋለን። ኢንተር ስንነካ እስከ ዛሬ ኮኔክት ያደረጉት ዋይፋዮችን ዝርዝር ያመጣልናል። ስልክ እዚህ ጋር ስፓርክ አለ፣ ኢዛና፣ የባ ሞባይል ኔት፣ ሰከንድ ፍሎር ምናምን፣ እነዚህ ሁሉ በፊት ኮኔክት ያደረጉ ናቸው። የፈለግነውን እዚህ ጋር መጫን እንችላለን። ለጊዜው ግን አሁን ላይ ኮኔክት ያደረገውን ዋይፋይ ለማወቅ ከፈለግን እዚህ ጋር በመግባት እዚህ ጋር እንደምታዩት ኢቢኤ ነው የሚለው። ስለዚህ እሱን እንይዝና ድጋሚ የቅድሙን የጻፍነውን እንጽፋለን። ይህንን ከጻፍን በኋላ ኢንተር አንልም። ያየነውን ስም ማለትም ይሄኛውን ማለት ነው እናስገባለን። ከዛ ኪ ኢስኳልስ ቱ ክሊር ብለን እናስገባለን። ይህንን በምንነካ ሰዓት ሙሉ የዋይፋዩን መረጃ ያመጣልናል። ዋየርለስ ላን ይላል እዚህ ጋር። ኮኔክሽን ሞደም ኮኔክት አውቶማቲካሊ ኮኔክት እንዲሆን የተደረገው ኮኔክቲቪቲ ሴቲንግ ደግሞ ነምበር ኦፍ ኤስሲዲ አንድ ነው ኮኔክት ያደረገው። ኔሙ ደግሞ ኮኔክቲቪቲ ሴቲንጉንም እንደዚህ ያመጣልናል። ሴኪሪቲ ወይም ፓስወርድ የምናውቀው እዚህ ጋር ነው። ሴኪሪቲ ሴቲንግ ይላል እዚህ ጋር። ስለዚህ ኪ ኮንቴንት የሚለው ጋር ፓስወርዱን ያስቀምጥልናል ማለት ነው። ያለው ኢንስታ ብሪጅ የሚባል አፕሊኬሽን ከፕሌይ ስቶር ላይ በማውረድ በአቅራቢያችን ያሉ ዋይፋዮችን ያሳየናል። ከነዚ ውስጥ የምፈልገውን መርጠን በመጫን አንሎክ የምትለዋን እንነካለን ማለት ነው። በዛ ሰዓት አድቨርታይዝመንት እንደ አዋርድ አድቨርታይዝመንት ካየን በኋላ ራሱ ይከፍትልናል፣ ኪዩን ወይም ደግሞ ፓስወርዱን ያሳየናል ማለት ነው። ቪዲዮ ከጠቀማችሁ ሰብስክራይብ በማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ ኮሜንት ላይ በመግባት የፈለጋችሁትን መጻፍ ትችላላችሁ። ሰላሙን